ክብራትና ክብራን ተመልካቾቻችን የሐሙስን የወቅታዊ ዜና ክፍለ ጊዜያችን ነው ማሳለፍን ጀምራለን። እንደተለመደው ፕሮግራማችንን ምን ከፍተው በእለቱ አበይት ዜናዎች ነው በመጀመሪያ የውጭ ሀገር ዜና ነው ምን ከፍተው በኢትዮጵያ ማስተዋቅም ተጀምሯል ይመስለኛል። በያዝነው ወር መጨረሻ የጠቅላይ ሚኒስትር መለስ ዜናዊ ሶስተኛ ዓመት መታሰቢያ ስነ ስርዓት ይካሄዳል። ማስተዋቅያው ሰሞኑን ነው እየተገለጹ ነው። የእስራኤል ዜና ስንመለስ ደግሞ ጋዝን በማስመልከት ጠቅላይ ሚኒስትርና የኃይል ማመንጫ ሚኒስትር ውሳኔ ላይ ደርሰዋል። ጋዜጣው መግለጫ ተሰጥቷል። ስምምነት ተደርሷል ይባላል። ወደፊት ምን ያው ነው በአግራችን የሰነበተ ዝግጅታችንን በነገው ለሰፋ ያለ ትንተና ይኖረናል ከዳቪድ ሰፍፍ ጋር። የረሃብ አድማ አረብ ሽብር ፈጣሪው ማለትም በማጻር ሚናሊ ወይ ማለፍርድ ተሰረው ረሃብ አድማ አድርጎ ቀጥሏልና በጣም አደገኛ ሁኔታ ላይ ይገኛል የሚል ዜና አለ። ይህንን ማስመልከት በሀገራችን ደሰን በሰይ ዝግጅታችን ሰፋ ያለ ትንተና ይኖረናል። የቀድሞ የጦር ኃይሎች ኤታማዦር ሹም ጋቢ አሽከናዚ ላይ ክስ ይመሰረታል ተብሎ ተሰንዝሮ የነበረው አመለካከት እውነት ላይሆን እንደሚችል የተለያዩ ዜና ምንጮች እየጠቆሙ ነው። አንድ የ20 ዓመት ወጣት የውጭ ሀገር ዜና ነው። ስዊዘርላንድ ውስጥ ፌራሪ መኪናውን አቃጥሏል። 245000 ዶላር ነበር የሚያወጣው ፌራሪ መኪና። ለምን ስላልወደደው መኪናውንና ከዛ ደግሞ አባትየውን ፈርቶ አልወደደው መኪናውን ማለት ስላልፈለገ ተጨማሪ ሁኔታዎችን የሚመስልከትም ከወርቅነሽ ረታ ጋር ምናደርገው የመገናኛ መረቦች ዝግጅታችን ላይ ጨምራለሁ። ተጠባበቁኝ በዚህም ወጣት ጉዳይ። አሁን ደግሞ ዝግጅታችን ምን ከፍተው እንደተለመደው የሳምንቱን ማጠቃለያ ተጨባጭ ሁኔታ ከዶክተር አብርሃም ጉሴ በክርስቲያናና ቅሊጣ እንዲሁም የዲያስፖራ ኮሚቴ ሊቀመንበር ጋር ይሆናል። ጤና ይስጥልኝ ዶክተር አብርሃም። ጤና ይስጥልኝ አቶ ፋሲል እንዲሁም ለተመልካቾቻችን። ዶክተር አብርሃም እንግዲህ ዛሬ ጠዋት እንደምንሰማው ከሆነ ጠቅላይ ሚኒስትር ቢንያሚን ናታንያሁና የኃይል ማመንጫ ሚኒስትር ዶክተር ይግባል ሽታይኒትስ ስምምነት ላይ ተደርሷል ይላሉ የጋዝን ተጨባጭ ሁኔታ ማስመልከት። አዎ እኔም እንግዲህ ያው እንደዚህው በመገናኛ መንገዶች ነው ያነበብኩት። በትክክል ይሄ የጋዝ ሁኔታ ለእስራኤል ትልቅ የኢኮኖሚ ለውጥ ነው የሚያመጣው። ምክንያቱም እንደሚታወቀው ከባህሩ በታች ጋዝ መኖሩ ይሄ ነገር ከታውቆ ከቆየ ብዙ ጊዜው ነው። ነገር ግን ሰዎች ጋር ስምምነት ባለመኖሩ ምክንያት ከካምፓኒዎችም ጋር ሆነ በፖለቲካው ሲስተም ውስጥ ባለውም ደግሞ ስምምነት ስላልነበረ ይህ ጋዝ መኖሩ እየታወቀ ተቆፍሮ እንዳይወጣ ሆኖ ነበረ። እና አሁን ጠቅላይ ሚኒስትሩም ሆነ የኃይል ማመንጫ ሚኒስትርም የሚፈልጉትና ያቀረቡት ባለፈውም በውሳኔ ምንድን ነው ይህ ጋዝ መውጣት አለበት፣ ያ ጋዝ ወጥቶ ለእስራኤል ሕዝብ አገልግሎት መሆን አለበት፣ ይኸውም ተሽጦ የሚገኘው ትርፍ ለትምህርት፣ ለማህበራዊ ኑሮ፣ ለቤት፣ ለጤና፣ ለዜጋዎች መገልገያ መሆን አለበት የሚል ነው። እና እንደሚገመተውና አዋቂዎች እንደሚገልጹት ከሆነ ይህ ጋዝ በእውነቱ ያለው ተቆፍሮ ከወጣና በዓለም ገበያ ላይ ከዋለ ለእስራኤል ከፍተኛ የሆነ ገቢ ስለሚያስገኝ የሀገሪቱንም ምጣኔ ሀብት በከፍተኛ ደረጃ ይለውጠዋል፣ የዜጎቿም ነዋሪ በከፍተኛ ደረጃ ይለወጣል ተብሎ ይታመናል። ዶክተር አብርሃም እዚህ ላይ ካሁኑ አንተን መጠየቅ ተገቢ እንዳልሆነ ይገባኛል። ምክንያቱም ዛሬ ጠዋት ነው ግን ይህ ሁኔታ ግልጽ የሆነውና ጠቅላይ ሚኒስትሩና የኃይል ማመንጫው ሚኒስትር በጋዜጣዊ መግለጫ ውሳኔውንና ስምምነቱን ያበሰሩት። ያም ሆነ ይህ በክኔሴት አባልነትህ ክኔሴት ምን አይነት አመለካከት ያለው ይመስላል? እንግዲህ ይህ ሁኔታ ባለፈው ጊዜ ወደ ምርጫ ለማቅረብ ተሞክሮ የክኔሴት አባላት በክኔሴት አባላት በኩል እንዲጸድቅ ሙከራ ተደርጎ አንዳንድ መስተካከል የሚገባቸው ሁኔታ ስለነበረ በጥምሩ መንግስት መካከል መለያየት ነበረ። አሁን ግን ዛሬ እንደሰማሁት ከሆነ ይህ ሁኔታ በጥምሩ መንግስት ውስጥ ሁሉም የተስማሙበት ሁኔታ እንዳለ ነው። እና እኔ እንደመሰለኝ የሚቀጥለው ሂደት ምንድን ነው? ወደ ክነሴት ስምምነቱ ይቀርባል። እያንዳንዱ የፓርላሜንት አባል ስምምነቱን እንቀበላለን። ስምምነቱን አንበን፣ ፕሮቶኮሉን አንበን ተረድተን በትክክል ሁኔታውን የምንቀበለው ከሆነ
በድምጽ ብልጫ እናሳልፈዋለን ማለት ነው። ተቃራኒዎች ክፍል መጣወማቸው አይቀርም የተለመደ ነው። ዋናው ግን በጥንጎ መንግስት በኩል አባል የሆነው ካመነበት በድምጽ ብልጫ ማሳለፍ ይቻላል። ግልጽ ነው። አጠር ባለ ሁኔታ ወደ ሌላው ሁለተኛ ሳምንቱ ትልቅ ዜና እናልፋለን። ከዛም ወደ ፕሮሰሳችን ጉዳይ ውይይቶች ውስጥ እንገባለን። ይሄንን አለ ህግ ወደ ዓለም ማለት ማለ ፈቃድ ወደ እስራኤል የሚገቡ ስደተኞች በማስመልከት ያለው ሁኔታ ነው። እናንተ የደነገጋችሁትን ህግ ማለት ነው ክደሴት የደነገገውን ህግ ከተግባር ላይ ያለውን ህግ የከፍተኛው ፍርድ ቤት ሽሮታል ቀንሶባችኋልም 20 ወር ማሰራት ይችላል ማለትም የሀገር አስተዳደር ሚኒስትር ማረሚያ ቤት ማስቀመጣችሁ ማሰር እንኳን አይባል ማረሚያ ቤት ነው አንድ አመት ድረስ ብቻ ነው። ይሄንን ህግ እንዴት ይሄን ውሳኔ እንዴት ተመለከቷል? ከፍተኛ ክርክር የተነሳበት ውሳኔ ነው። እንግዲህ እንዴት መሰለህ ይሄ ሁኔታ አንድ መሰረታዊ የሆነ ህግ አለ በእስራኤል ሀገር። ይሄውም ክቦድ አዳም በሂሩቶ የሚባል አለ። ይህ ሆክ የሶድ ወይም ደግሞ መሰረታዊ የሆነ ህግ ነው። በዚህ ህግ ላይ ያለው አንቀጽ የሰውን መብት ጥበቃ በተመለከተ ያለው አንቀጽ እና ይህ የወጣው ህግ ይጋጫል። አሀ ይጋጫል ብለህ ታምናለህ አንተ? አሁንም ኖ እንደሚጋጭ የታወቀ ነው። ነገር ግን ህጉን ያወጡት ክፍሎች ወይም ደግሞ እንዲወጣ ሐሳብ ያቀረቡት ሰዎች የሚሉት ምንድነው? እኛ ምን መለከተው በዜጎች ደረጃ ነው። ነገር ግን ከህጉ ላይ አዳም ማለት ክቦድ አዳም ማንኛውም ሰው ነው። ከአፍሪካ መጣ፣ ከአውሮፓ መጣ፣ ከአሜሪካ መጣ ሰው ነው። ስለዚህ ከፍተኛ ፍርድ ቤት የሚለው ምንድነው? ከፈለጋችሁ ይሄንን ህግ ቀይሩት። አዳም ወይም ሰው የሚለውን ነገር ዜጋ ብላችሁ ቀይሩት። በዚያ በኩል ከሄደ ሊያስከድ ይችላል። ያንስ ካልተቀየረ ድረስ ግና ሰው ነው እና በሰውነታቸው መብታቸው መጠበቅ አለበት። ዜጋ ሆኖ አልሆነ የሚለው ሳይሆን በሰው በሚለው አንጻር ነው። ይሄ አንዱ መሰረታዊ ሁኔታ ነው። ሁለተኛ ደግሞ ሰውን ያለ ፍርድ ቤት ማሰር ባለው መሰረታዊ አሁንም ህግ መሰረት መጋጨትን ያመጣል። አስረናል አይደለም እኮ ነው የሚሉት። ለቀርቀን ስራ ሲሰሩናሉ ማታ ይመለሳሉ የሚባለውስ ነገር ነው። ግልጽ ነው። ነገር ግን አንድ ሰው ከፈለገው ቦታ ሄዶ ካልኖረ፣ ከፈለገው ቦታ ሄዶ ካልሰራ፣ በፈለገው ሰዓት ካልሆነ የመቆጣጠር ሁኔታ ካለ በግርብረትም ባታስረው እንደታሰረ ይቆጠራል። ማሰር ማለት ነው። ትክክል። አዎ። ስለዚህ እኔ እንደመሰለኝ ከሆነ በመሰረቱ እኔ ከፓርላሜንት አባላቶች አንዱ ነኝ። ግን የህግ ተማሪ እንደመሆኔ መጠንና ህግን እንደማወቄ መጠን የጠቅላይ ፍርድ ቤት የፈረደው ወይም የወሰነው ውሳኔ ትክክል ነው ባይ ነኝ። ትክክል ነው ባይ ነህ? ትክክል ነው ባይ ነኝ። ምክንያቱም እነዚህ ሰዎች አገር ድንበር ጥሰው ገብተዋል። ህጋዊ አይደሉም። ይሄ የታወቀ ነገር ነው። አሁን ያለው ሁኔታ ምንድን ነው? እነዚህ ሰዎች ህጋዊ ካልሆኑ ወደ መጡበት ቦታ ለመመለስ ለህይወታቸው የሚያሰጋ ከሆነ የእስራኤል መንግስት የሰዎችን መብት ጥበቃ በሚለው የዩናይትድ ኔሽን ወይም የተባበሩት መንግስታት ሰነድ ውስጥ አብረው የፈረመች ሀገር ናት። ይህ ከሆነ እነዚህን ሰዎች ወደ መጡበት ሀገር መላኩ ለህይወታቸው የሚያሰጋ ከሆነ ሰዎችንን ጥገኝነት መስጠት ትገደዳለች ማለት ነው። በሁለተኛ ደረጃ ደግሞ ሰዎችንን ከገቡ ሰርተው እንዲበሉ መሆን አለበት። ካልሰሩ ግን ወንጀል ይሰራሉ። ይሄን የመሰለ አቅጣጫ ያለው ሁኔታ ነው። ስለዚህ እርግጥ እስራኤል የኢሚግሬሽን ወይም ደግሞ ይሁዲ ያልሆኑ ሰዎች ወደ ሀገሪቱ ገብተው ጥገኝነት እንዲጠይቁ የሚል ህግ የላትም። በሌላው ሀገር አለ፣ በእስራኤል የለም። በእስራኤል ያለ ይሁዲ ብቻ ወደ እስራኤል ሀገር መጥቶ ዜግነት ማግኘት ይችላል ወይም መኖር ይችላል የሚል ነው። ይሄ ለኦፍሪተን ወይም መመለስ የሚለው ህግ እንጂ የጥገኝነት ህግ የለም። እስራኤል በዩናይትድ ኔሽን ጥገኝነትን አከብራለሁ ብላ ብትፈርምም ስለ ጥገኝነት ሁኔታ የላትም። ስለዚህ በአጠቃላይ ሁኔታ ችግር የፈጠረበት ምክንያት ስለዚህ በአጠቃላይ ሁኔታ ይህንን ህጉን ማለትም የተላለፈውን ውሳኔ ተደግፈዋለ። ዶክተር አብርሃም ወደ ራሳችን ተጨባጭ ሁኔታ እንመለስ።
ከዛ እኔ ደግፈዋለሁ በህግ አንጻር ስትመለከተው ነው ግልጽ ነው ግልጽ ነው በህግ አንጻር ስትመለከተው ነው እንጂ በሌላ አንጻር አይደለም ይሄ አዎ ለባየቆ ሎሎ ግልጽ ነው በህግ እንዳንተ አባባል ከሆነ በህግ አንጻር ስትመለከተው ትክክል ነው እንጂ ዝም ብለው ተመስተ ከመሬት ተነስተው ድንበር ጥሰው ይግቡ ማለት አይደለም ነው የምትለው ግልጽ ነው አዎ ግልጽ ነው ግልጽ ነው ዶክተር አብርሃም አንተና ሌሎች ከክሬሰት አባላት አንድ ላይ በመሆን ያቀረባችሁት ሐሳብ ነበር የከተማ መዘጋጃ ቤቶችን በማስመልከት እንደምሰማው ከሆነ ሊቀነስ የነበረው ባጀትን ለመክታት ይችላልችኋል አይደለም እንዴ? አዎ ባለፈው ሳምንት ይሄንን ሁኔታ ተናግሬ ነበር በዚህው በቴሌቪዥኑ ካንተ ጋር ቃለ መጠየቅ ባደረግነበት ጊዜ አራት የፓርላሜንት አባሎች በየተዘጋጃ ቤቱ በትምህርት በማህበራዊ ኑሮና በቤት በጤና የተደረገው ቅነሳ በመቃወም ለጠቅላይ ሚኒስትሩና ለገንዘብ ሚኒስትሩ ደብዳቤ መጻፋችን ይታወሳል። በዚህ ደብዳቤያችን መሰረት ጥያቄያችን ተቀብለው ቅነሳውን ተተውታል። ስለዚህ አሁን የባጀቱ ባለፈው ሮብ በመንግስት ደረጃ ሲያልፍ ይሄን የኛን ጥያቄ ተቀብለው ቅነሳውን ተተው ነው በሚኒስትሮች ኮሚቴ ስብሰባ ማለት ነው። አዎ በሚኒስትሮች ኮሚቴ ስብሰባ ጥያቄያችንና ጥረታችን ግምበቷል። ይሄ በጣም ጥሩ መልስ ነው የሰጠም አለፈው ሳምንት አነስተን ነበር አንተና ሌሎች ክነሰት አባላትም ይሄንና ሰበበቃውም ጥያቄያችሁን አቀርባችሁ ነበር ካቢኔውንም አስፈራርታችሁ ነበር። አሁን አጠር ባለ ሁኔታ ባንድ ቀን እንድትመልስ ልምፈልገው የሚከተለው ሳምንትም ከዛ በኋላ ሰፋ ያለ ውይይት እናደርግበታለን። በአዲሱ 2016 ዓመተ ምህረት ባጀት አንተ ከፍተኛ ትኩረት የምታደርገው በምን ነጥቦች ናቸው? አጠር ባለ ሁኔታ ህብረተሰባችን እነዛን ነገሮች ተቀብሎ ተደሳች እንዲሆን ተጠቃሚ እንዲሆን። አዎ በዚህ ባጀት ውስጥ አንደኛ ኢትዮጵያ የቀሩ ወገኖቻችን እንዲመጡ ያቀረብኩት ባጀት አለ። ይሄን ባጀት ተቀባይነት ሆኖ ሚኒስትሮች ወስነው ጥሎ ተግባራዊ ያድርገው በዚህ በ2006 ወገኖቻችን እንዲመጡ። በሁለተኛም ደረጃ ደግሞ የሚኒስትሮች ኮሚቴ በጠቅላይ ሚኒስትርነት የተቋቋመው አለ። ለዚያ ደግሞ በትምህርት በስራ በቤት በጤናና እንዲሁም ደግሞ በመገናኛ መንገድ ለህብረተሰባችን ገለጻ በመስጠት በኩል የሚል ደግሞ ፕሮግራም አዘጋጅቻለሁ ከነ ባጀቱ። ይሄ ደግሞ በሚኒስትሮች ምክር ቤት ተቀባይነት አግኝቶ የወገናችን ችግር ከመሰረቱ ምን ለውጥ መሆን አለበት እንጂ በየጊዜው ዝም ብሎ የጥገና ለውጥ መሆን የለበትም፣ መሰረታዊ ለውጥ ማምጣት አለበት የሚል ይሄን ሐሳብ ማክሰኞለትም ከሚመለከታቸው ክፍሎች ጋር ከጠቅላይ ሚኒስትሩ ቢሮ ስብሰባ ነበረኝ። አሁንም ይሄን ሁኔታ በማራመድ ላይ ነው ያለው። ይህ ያሁኑ ወቅት ያሁኑ ባጀት ለህብረተሰባችን ለውጥ የሚያመጣ መሆን አለበት ብዬ በዚህ ሁኔታ ላይ እየተከራከርኩ ነው ያለው። ይሄን አጋጣሚ በመጠቀም ዶክተር አብርሃም መጠቆም ፈልገው ለመጀመሪያ ጊዜ እዚህ ሀገር ከመጣን ወደ 40 ዓመት ሊጠጋ ነው በአጠቃላይ ሁኔታ በእንደዚህ አይነት አጋጣሚ ሲፈጠርና እንደዚህ አይነት ሐሳብ በአንተ ማካኒነት ለውይይት ሲቀርብ ከዛም አልፎ ተርፎ ህብረተሰባችን ጥቅም የሚያገኝበት መንገድ የምታደርገው ጥረት የሚገርም ነው። በጣም አመሰግናለሁ ስላነጋገርከን። አመሰግናለሁ። ክብራትና ኩራን ተመልካቾቻችን ፕሮግራማችን ይቀጥላል። አሁን ደግሞ ማስተዋወቂያ سلام الخطيب سلام مريال اخر شتا بس تكيل ادين بايوت של הנוער לא נפטר מה אתה אומר על זה? אני חושב שזה באמת משהו שמעורר שאלות ושאלות מאוד מאוד מעורר שאלות ועודך מעורר שאלות בשונה שנות ה-60 שנות ה-50 עלייה של צפון אפריקה למדינה לא היה חסר כסף בנושא של יהודי יוצאי אתיופיה. המדינה שפכה כסף, מיליוני על גבי מיליון, אבל אין פתרון. זה בעצם הכסף הזה התפזר להמון המון מקומות, וחלקו הלך למקומות שהם לא השיגו, לא השיגו שום תוצאות בסופו של דבר. רב אקשטיין היה פעיל בקרב יוצאי אתיופיה בעלייה של יהודי קוארה. ובבניית בתי כנסת וכל מיני רוחניות. זה מה שאתם עושים בלבד? לא, ממש, ממש. בבקשה, אני מדבר בקרב העדה. כן, בקרב העדה. כי זה לא ידוע. כל העלייה האחרונה המאורגנת מגונדר, שהייתה בעצם... כל העלייה האחרונה. 50% מהעלויות של הסוכנות היהודית בגונדר הייתה של הקרן לידידות. 50% מהעלויות. ציון, אף אחד לא מדבר על זה. ይህንን አለሎችን የፍታችን ሰኞ ማታ 8 ሰዓት ተኩል ላይ እንደገና በድጋሚ ማክሰኞ ከቀትር በኋላ 5 ሰዓት ላይ ይዘንላችሁ እንቀርባለን። እናስተነው ተመካሽቻችን አገራችን ነው የሚል ተወዳጅ ፕሮግራማችን አሁን ጀመረ። ይህ ፕሮግራም
ሶስተኛ አመቱን ያከበረ ነው። በታክቲክዋ በ1878 አመተ ምህረት የተመሰረተ ቦታ ነው። ኩቡት ሮሃማ በጣም ያበበና ደስ የሚል ነገብ ሰሜን ነገብ የሚገኝ ኩቡት ነው። በዛሬው ሳምንት የምናስጎበኛችሁ ሪሾን ለጽዮን የተባለ ከተማ እስራኤልን እንደገና ከሁለት ሺህ ዓመት በኋላ መጥተው ለመመስረት በጣም ጉጉቱ ስለነበራቸው በመጀመሪያ ጊዜ ሪሾን ለጽዮን የእብራይስጥ ትምህርት ቤት ተብሎ ተሰየመ ይከፈታል ማለት ነው። ይሄም በ1888 ዓመተ ምህረት የዘገጀት ዘወትር ማክሰኞ ማታ 8 ሰዓት ተኩል ላይ እንደገና በድጋሚ ረቡዕ ከቀትር በኋላ 3 ሰዓት ላይ ይቀርባል። ከማስተዋቂያ ተመልሰናል። ክብራትና ክብራን ተመልካቾቻችን፣ ጸጋ መላኩ የእስራኤል ድምጽ ራዲዮ ጣቢያ ጋዜጠኛ መስመር ላይ ትገኛለች። ጤና ይስጥልኝ ጸጋ። ጤና ይስጥልኝ ፋሲል፣ እንደምን ዋልክ? ጸጋ ዛሬ ልንዋይ ወሰነን እናንቺ ሰሞኑን ሁለት ሳምንት የሆነ ጊዜ ወሰደ ይመስለኛል በህብረተሰባችን ውስጥ በቀሳውስትና በራባናት እንዲሁም በሌሎች መካከል በአዲስ ገቢዎችና በነባሮች በኩል ስላለው አለመግባባት እና ስለተነሱት ውይይቶች ነው። አንዱ አንዱን ይደግፋል፣ አንዱ አንዱን ይቃወማል። ስብሰባዎችም እየተካሄዱ ነው። እስቲ ለመግቢያ ያህል ምን ይታይሻል? ይሄ ነገር አሁን መፈጠር ያለበት ሁኔታ ነው ጸጋ? ብዙ ችግሮች እያሉብን፣ ብዙ አበሳ እያለብን፣ ብዙ መከራ ማለት ይችላል፣ ብዙ ጠንቅ ውስጥ እያለን እርስ በርሳችን መጋጨቱ እውነት ነው ፋሲል? አሁን ያልከው ሁኔታ መሆን የሌለበት ሁኔታ ነው። ለምንድን ነው ብትል፣ አሁን አንተ ከገለጽከው ተጨማሪም በህብረተሰባችን በኩል የተለያዩ ችግሮች እንዳሉ ሁላችንም እናውቀው ነው። ነገር ግን አንዳንድ ሰዎች ምልህ በሰላም ያለውን የወደፊት ዓላማ እንዲሳካ የማይፈልጉዋል። ማለትም ያለውን ሁኔታ መልካሙን ከመመኘት መጥፎ ነገር መመኘት የሚቀናቸው ወይም ደግሞ መጥፎ ስራ መስራት የሚቀናቸው ብዙ ሰዎች አሉ። በተለይ በአሁኑ ሰዓት ተመልከት፣ ይህ ሁኔታ እየተነሳበት ሁኔታ ጭራሹን ፍርድ ቤት መድረስ የማይገባው፣ ለሬዲዮ መድረስ የማይገባው፣ ብዙም የሚያጨቃጭቅ ያልነበረ እርስ በርስ ቀስ ተብሎ ተነጋግሮ ተወያይቶ ህብረተሰቡ የሚፈታው ጉዳይ ነው። በመጀመሪያ ደረጃ እንጀምር ከቀሳውስቶቻችን፣ የሃይማኖት መሪዎቻችን። እንግዲህ የኛ ህብረተሰብ እዚህ ሀገር የመጣው ፋሲል በገንዘቡ በእውቀቱ አይደለም፣ በሃይማኖቱ ብቻ ነው። ለብዙ ሺህ ዓመታት ያክል ሃይማኖቱ በመጠበቁ ለብዙ ሺህ ዓመታት ያክል ሃይማኖታችን በከባድ ሁኔታ እንደሌላው ህብረተሰብ ተሳክቶ አይደለም ፋሲል። ወደ እስራኤል ለመምጣትም ሁላችን የምናውቀው ነው፣ ስንት መስዋዕትነት ተከፍሎ ከሁለት መቶ ዓመት በፊት አንስቶ አዛውንቶች ወደ ኢየሩሳሌም ሊመጡ መንገድ ላይ ሁሉ እየሞቱ የቀሩበት ነው። ከዛ በኋላ አሁን ከተመጣ በኋላ በእስራኤል ኑሮ ወደ ክርስትና ሄደው የቆዩ ሰዎች አይካድም ወደ ክርስትና ሄደዋል። ነገር ግን ስጋቸው ስጋችን፣ ደማቸው ደማችን ነው፣ መምጣት አለባቸው በሚለው ጉዳይ ላይ ቀሳውስት ከፍተኛ አስተዋጽኦ አበርክተዋል። ከመጡ በኋላ ግን በሚመጡበት ሰዓት በነበረው የፖለቲካ ሂደት ግዩር የሚያደርጉት በራባናት በኩል መሆኑ ይታወቃል። ግዩር ከሆነ በኋላ አንድ ላይ መኖር ይቻላል፣ የሚኖረው አንድ ላይ ነው ፋሲል። ዛሬ የነሱ አዲስ የመጣ ልጅ ነባር ልጅ ግማሹ ክርስቲያን የሆነ ወይም ደግሞ ሩቡ እስላም የሆነ ብለህ የምትለው አንድም ነገር የለም። በእስራኤል ማን ለይቶ ያናልኛለን? እኛ ውስጣችን ምን 130 ሺህ ሰዎች ኮነን ጸጋ፣ ማን ለይቶ ያናል? ከውጭ ወደ ውጭ በምንወጣበት ጊዜ ይሄ አይ እሱ ከዛ ካቢኔ የመጣ ዋይ እዚህ ተጋብቶ ነበር እሱ ይሁዲ አይደለም ብሎ የሚያያለ ውጪ ማንም ያለን የለም። ስለዚህ መሆን ያለበት መሰለህ በመጀመሪያ ደረጃ የወደፊቱ ማየት ያስፈልጋል። ዋናው ለወደፊቱ ደግሞ ወደፊት ለምንሄደው መሰረታችን ኋላ ታሪካችን ነው ፋሲል። መሰረታችን መነሻውን ማወቅ ያስፈልጋል። መነሻውን የአሜሪካ ጥቁሮች ነው ስልኩን በአሁኑ ሰዓት ብዙ የሚቸገሩት ከአፍሪቃ መጣን ነው የሚሉት እንጂ መነሻቸውን አያውቁትም። የእኛ ግን መነሻችን የታወቀ ነው። ወደዚህ እንድንመጣ ያደረገው በኢትዮጵያም ተለይተን የኖርንበት ከኢትዮጵያ ሕዝብ በሃይማኖት እንጂ በሌላ አይደለም። ይህን ማወቅ ያስፈልጋል። ያም ሆኖ እያለ ግን ከዚህ ከመጣ በኋላ ግን ይህንን የኋላውን የነበረውን በማጠናከር የወደፊቱን ደግሞ በአንድ ላይ አቅፎ በመያዝ በአንድ ላይ መሄድ ያስፈልጋል። ስማኝ፣ ምሳሌ ልስጥ። አሁን ባለፈው ወታደር ደማስ ተነሳ። በዛ ጊዜ የወታደር ደማስን ሃይማኖት የጠየቀ ሰው ነበር? ማንም። ይሄን እኮ ነው ያልኩሽ አስቀድሜ እኮ ያነሳሁት እኮ ውጭ ማንም ያውቃል ይሄ ነው ይሄ አይደለም ብሎ የሚጠይቃለ? እኛ እርስ በርሳችን ብለን የምንፈረጋገጠው? አዎ፣ ያነሳው አልነበረም።
ሁሉም የተነሳው ምንድነው ኢትዮጵያዊ ወታደር ተደበደበ የሚለው ነው መጣ እና በዚህ ጉዳይ ላይ መሆን ያለበትኝ አሁንም ቢሆን ቀሳውስቶቻችን የሃይማኖት መሪዎቻችን የታወቀ ነው ያለነሱ ያላዛውንቶች 2500 ዓመት ሃይማኖት አይተበቅም ነበር ስለዚህ እዚህ ተደረሰ እዚህ ከተደረሰ በኋላ ደግሞ አሁን በኋላ የመጡ የተመጣው በሃይማኖት መሆኑን ማወቅ ይኖርባቸዋል በሃይማኖቱ ባይሆን ኑሮ ማንንም ሰው አይመጣም ይሄንን ካወቁ በኋላ ግዩር ካደረጉ በኋላ ይሄው ልጆች እየተጋቡ ነው ልጆች አብረው እየተማሩ ነው ልጆች አብረው እየተንቀሳቀሱ ነው በማህበራዊና በዚህ ጉዳይ ደግሞ አብሮ ቀሳውስት እንደው እነዚህ ሰዎች አቅፎ አብሮ መሄድ ያስፈልጋል እንጂ በአሁኑ ሰዓት ይቻይ ይፈስል ሁሉም በሃይማኖት እስራኤል ሀገር መጥቶ ቄስ ያረደውናል በላም ራብ ያረደውናል በላም ተመልከት በጣም ይገርም እኮ አንድነት ኃይል መሆኑን ማንንም ያልተገነዘበው ነገር አሁን እንኳን አንቺ ካነሳሽው ጋር ላይ ያይዞ ባለፈው ጊዜ እንደዛ በአንድነት ተብረሰው ለሰላማዊ ሰልፍ መውጣቱ ትግል ማድረጉ ባይፈጠርም እንኳን ባይሆንም እንኳን ለመፍቴዎች ሐሳቦች እየቀረቡ ነው ገና መንግስትም በልዩ አይን እየተመለከተ ነው ይሄን ከማድረግ ፋንታ በትንሽና በትልቁ ነገር መነታረኩ ምንድነው ያ ነው ይሁን አሁን እኔ የሚያደርጉ ጥቅም ይፈልጉ ሰዎች አሉ ከሁለቱም ወገኖች ነው መጥተው አዎ ከሁለቱም ነው ማለት አንዱ ብቻ አይደለም እኔ ሁሉም ነው ጥቅም ይፈልጉ አሉ ህብረተሰቡ በተከፋፈለ ቁጥር ኃይል የሚያገኙ መስላቸዋል የሥራ ቦታ መፈለግ የሚያደርጉ አለ እና ይሄ ሁሉ ሊሆን አይችልም ቁጥራችን ብዙ አይደለም በእስራኤል ሀገር ቁጥራችን ሲታይ ኃይል የለንም አንድ ፖለቲካ ሚፍላጋ ፓርቲ አቋቁመን ሄድ ብንል ክነሴት የሚያስገባ ቁጥር የለንም ቁጥራችን ጥቂት ነው ካልተማርን እዚህ ሀገር የወደፊቱ ትውልድ መኖር አይችልም ሌላው ደግሞ ቅድም ያልኩ ነገር ምንድን ነው ሃይማኖትን በተመለከተ ደግሞ አሁንም የሚለው ምንድን ነው ሃይማኖት መሰረት ነው ነገር ግን እዚህ ሀገር ደግሞ ስንኖር የሃይማኖት ሰው በተለይ መቻቻል አለብህ መቀራረብ አለብህ ስለዚህ ብዙዎቹ አሁን አይተህ ከሆነ ያልተጻፈ ደብዳቤ ተጽፏል ተብሏል ስታየው ያ ደብዳቤ ዝዩፍ የሆነ የተጨረበረ ነው ፋሲ ቀሳውስቶች እንዲጽፈዋል ያልተጻፈ ነው እኔ ልንገርህ እና ይህንን የመሳሰለ ሁኔታ ህብረተሰቡ ስማይ አሁን ተመልከት ፋሲ ቀሳውስቱ ከመጀመሪያው መጥፎ ቢሆኑ ኖሮ እነዚህ ሰዎች ቀድሞ ነው ድሮ ከስንት መቶ ዓመት በፊት ሃይማኖታቸውን የቀየሩ እንዲመጡ አንስማማ የሚሉ ነበር አላሉም ሄደው ፈርመው ደማችን ደማችን ስጋቸው ስጋችን ነው ምንም ቢሄዱ ይመለሱ ወደ ሃይማኖቱ ነው ያ ነበር የነበረው ሁሉ ከቀሳውስቱም በኩል ቢሆን ከሌላውም በኩል ቢሆን አንድነት ላለመፍጠር የሚደረገው ጥረት ትክክል አለመሆኑ ግልጽ ነው አለዛ የነናችን ማወቅ የግላችን ሐሳብ ውስጥ እናስገባ እንጂ ማወቅ ያለብን ለብረሰቡ ጠንቅ ነው የሚሆነው አንስ ቀደመሽ ተናግረሽል ቁጥራችን አነስተኛ ነው ብዙ አይደለንም ብለናል ይሄን ነገር ካላደረግን መፍትሄ ልናገኛን እንችልም ላለብን ችግር ትክክል ይሄ ነው ፋሲል አሁን መሆን ያለበት ተመልከት እኛ አሁን ማሰብ ያለብን ታሪካችን ጠብቀን ታሪካችን እየደገፈን መሰረታችን እንዳይረሳ ግን እዚህ ሀገር ደግሞ ወደፊት መሄድ አለብን በማንኛውም ፊል መሰረት አው አንቺም እንዳልሽ ነገር ነው ለማጠናከርም ፈልገው መሰረት አው ሃይማኖት ቢሆንም አሁን ያለንበት እስራኤል ሀገር ነው ተቻችሎ መኖር ተቀብሎ መኖር ነው ለእስራኤል ያለው አንድ ሃይማኖት ነው በዛ መሰረት በተግባር ለመኖር መሞከር ነው አለዛ ህብረተሰባችን እንደገና ተመልሶ ሌላ ችግር ያለበት ችግር ውስጥ ለመንገባው አይደለም እንዴ ለመጨረሻ ልንገርህ አይደለም እንዲያውም ልንገርህ ፋሲል እርዳታ ለሚሰጡ ችግራችን ሊፈታ ለሚሉ ሰዎች ምንድን ነው የምትመስል አሁን ያለው ጥሩ ነው ለነሱ እኮ መከፋፈሉ ጥሩ እኮ ነው ለነሱ መከፋፈሉ አዎ አልተስማማችሁም እርስ በርሳችሁ አንዱ ናችሁ ነው ይልልሃል አንዱ ለካል መጣ ችግሩን አልፈታም ይላል ያ የተመደበው አመታዊ በጀት ለሌላ ክፍል ይሄዳል እኛ ከችግሩ ጋር እንቀራለን ጸጋ በጣም አመሰግናለሁ እንደተለመደው እንግዲህ ለዛሬ ሞታ ቀደና እናነጋግርሻል ግሩም ረስ ነበር የተነጋገርነው ሌሎችን ምርሶች ላይ ሰፋ ያለ ውይይት እናደርጋለን ኩራትና አመሰግናለሁ ጸጋ ኩራትና ኩራን ተመልካቾቻችን ፕሮግራማችን እንደቀጠለ ነው የመገናኛ መረቦችና የኒው ሚዲያ ዝግጅት የደረሰ መስሎ ይታኛል ሰዓቱ ማለት ነው መስመር ላይ ወርቅነሽ ረታ ሪፖርተሯ ወይም አዘጋቢዋ ትገኛለች ጤና ይስጥልኝ ወርቅነሽ ጤና ይስጥልኝ ፋሲል ይኸውልሽ አንቺ ከመጀመርሽ በፊት ላንቺ ወጥ ከመሰጠት በፊት ሁለቴ ነው የምልሽ በዜና ፕሮግራም በዜናው መክፈቻ ላይ ባበይ ዜናው ታቀርበይ ነበር ይኸውልሽ አዳምጪ ከዛ እንዋይበታል ሌሎችን ያንቺ ጨመረልኛለሽ የሃያ ዓመት ወጣት ነው ፌራሪ ታውቂያለሽ አለ መኪና ልዩ መኪና $245,000 የሚያወጣ መኪና ነበረው ያን መኪና ጠላው አስጠላው አባቴው በጣም ሀብታም ነው ሚሊዮነር ነው እና
አስጠላኝና ሌላ አዲስ መኪና ግዛልኝ እንዳይለው አፈረ። ስለዚህ ምን አደረገ? ሶስት ሰዎችን ይቀጥርና ያን መኪና እንዲያቃጥሉ ያደርጋል። ምን ካሜራ ያቻዋል እነዛን ሰዎች? ገባሽ? እና ከበኋላ ከኢንሹራንስ ከዋስትና ለበቀበል በዛው ለክብር። ስለዚህ ይያዛል። አቤት ደሞ ይገርምሻል ስንታለው 14 መኪናዎች አሉት ቤት ውስጥ። ላምቦርጊኒ ጭምር 14 መኪናዎች አሉት። ይያዛል። ከተያዘ በኋላ ሲመረመር በሁለቱም ሶስቱን እሱ የቀጠራቸው ናቸው። የ22 አመት ለውስ ይቀርታ የ22 ወር ግዛዩ ስራት ማለት ነው። ስርቤት አይገባም። ያው ማስጠንቀቂያ ስራት ይበየንበታል። $32,000 የሚቀጣል። ምን ትዋለሽ? እነ ጥጋብ አይደለ እንዴ? እብድ ነው ይሄ። ምን ይባላል? ጥጋብ አይደለ? እብደት ነው። ምን ይባላል? አሁን ያን ያህል ብር ከፍሎ ያወጣ መኪና ማቃጠል፣ ሰው ቀጥሮ ማቃጠል ማለት እብደት ነው። ሌላ ምንም ጥጋብ የማያደርገው ነገር የለም። ጥጋብ ምን ሰው የሚበላው አጥቷል። ሌላ ቦታ ስዊዘርላንድ ነዋሪ ሀብታም ነው። 22 አመት የ20 አመት ልጅ ነው። ይገርማል። እሺ እስቲ ወዳንቺ ደግሞ ምን ይመስላል? ፋሲሊ በጣም የሚገርም ነገር ነው በእውነት። እንዳልከው ብዙ ሰዎች ረሃብተኛ እያሉ እንደዛ ነገር ማድረጉ በራሱ ሊያስተድበው የሚችል ነገር ነው። እንግዲህ ወደኛው ከመጣን እኔ እንኳን ወደ ውጭ ዓለም ሳይሆን በሀገራችን ነው የሚጀምረው። በዚህ ሳምንት እንግዲህ በመገናኛ መረቦች ትልቁ የመወያያ ርዕስ ሆኖ ያለው ፋሲል ሽሊሽያት ማካሹር ተብለው የሚጠሩት አርቲስቶች አያሎን ዳሮም የሚል ሰሞኑን ያወጡት ክሊፕ ነው። ፋሲል በዚህ ክሊፕ ሶስታቸውን ፊታቸውን ጥቁር ሜካፕ ተቀብተው የኢትዮጵያው ለመምሰል ያህል ማለት ነው። እና በተጨማሪ ከሶስቱ ሁለቱ ለምሳሌ ያው አበሻ ነው የሚመስሉት። ጥቁር መቀበታቸው የሚገርም ነው። አበሻ ነው ጽዮንም ሆነ ያኛው አበሻ አይደለም የሚመስሉት። እሺ ቀጥል። ያው ለማጋነን ብለው ያደረጉት ለማጋነን ነው። ግልጽ ነው የሚባለው። አዎ በትክክል አበሻ ነው የሚመስሉት። አበሻ ህንድ ነው እኮ አበሻ ነው። እሱን ይመስሉ ስንት አሉ። አንቺ ትቀየለ እንዴ ከሱ እንዴ? እሱን ይመስሉ ቦናቴ ነው የምነግርሽ። እሱን ይመስሉ ስንት አሉ። ፋሲል ብዙውን ያስቆጣም እኮ ይሄ ነው። ለምን እንደዚህ አይነት በካፕ አጥብቀው ተጠቀሙ የሚሉ ማለት ነው። እንግዲህ ብዙ ያኛውም አሲም ያው ነው፣ ጠይም ነው። እንደሱ አይነት ብዙ ኢትዮጵያውያኖች ወንድሞቻችን እህቶቻችን አሉ፣ እነሱ ነው የሚመስሉ። ያኛውም ያው ግሩዚን ነው፣ ጆርጂያ ማለት ነው። እሱም ቀይም ቢሆን የመጣበትን ያው ከኢትዮጵያ ባህል አይልም። ሶስተኛው ዓለም ሀገር ያው ተመሳሳይ ነው። እሺ ቀጥል። አዎ እና ሜካፕ ብቻ ሳይሆን የተጠቀሙት አነጋገራቸውንም እንግዲህ እኛን በሚመስል መልኩ ነው በዚህ ክሊፕ የሚታዩት። እና ባለፈው ዘረኝነትን በተመለከተ ስለተካሄደው ሰላማዊ ሰልፍ ነው ሲዘፍኑ የምናየው። ይህ ደግሞ ቀደም ብዬ እንደገለጽኩት በህብረተሰባችን ዘንድ ከፊሎቹ ተቀብለውታል፣ ከፊሎቹ ደግሞ በጣም በጣም ተቃውመውታል። እንግዲህ ይህን ክሊፕ ከሚቃወሙት ሰዎች መካከል የሚሉት ምክንያት ማለት ነው፣ ለምን ትልቁን ቁስላችንና ችግራችን መቀለጃ ያደርጉታል? ኢትዮጵያኖችስ በዚህ ክሊፕ አይተው ከሆነ ኢትዮጵያኖችን በዚህ ይሳተፋሉ እና ለምን እነሱስ እነሱን መስለው እና ደግፈው በዚህ ክሊፕ ይሳተፋሉ? በተጨማሪም በዚህ ክሊፕ በእኛ ህብረተሰብ ላይ የሚያሾፉት ብለው ነው እንግዲህ ቅሬታቸው የተሰማቸው። እና ቀደም ሲል እንደጠቀስኩት ደግሞ ያው በአጠቃላይ እስራኤላኖች ስለኛ ያላቸውን የወረደ ወይም መጥፎ አስተያየት ነው የሚደግፍ። ለምሳሌ ያው በቀለማችን፣ በአነጋገራችን እንዲሁም ሌሎችን አመለካከቶች እና ይህ ክሊፕ ይህን ይደግፋል የሚል አቋም ስላላቸው ነው እንግዲህ ይህን የሚቃወሙት። ይገርምሻል፣ እኔ ይህን ክሊፕ ማስመልከት 103 FM የሚባለው ራዲዮ ጣቢያ ቃለመጠይቅ ተደርጎልኝ ነበር። የኔን አመለካከት አልገልጸውም። ያው ቀጥይ። እሺ እሺ። እና ለተመልካቾች ተዋለሁ። ኦኬ እንግዲህ ሌሎች የሚደግፉት ደግሞ ፋሲል ምንድን ነው የሚሉት? የሚደግፉት እሺ፣ ቀጥይ። ምን ይላሉ መሰለ፣ ይህ ክሊፕ የመዝናኛና ቀልድ ወይም ኮሚክ ስለሆነ በዚህ መቆጣት አያስፈልግም። በዚያ ላይ የሚዘፍኗቸው ቃላቶች ማለት ነው የእኛን ችግር የሚገልጹና በኮሚክ መልክ ለመላው የእስራኤል ሕዝብ እንዲደርስና መልእክቱ እንዲተላለፍ ብለው ያደረጉት ነገር ነው። እንዲያውም የተረሳ መስሎ የታየው ዘረኝነት ያው የዘረኝነትን የመቃወም ጉዳይ ማለት ነው አሁን እነሱ አስነሱልን ነው። አዎ በትክክል ድጋሜ ተነሳ እና ያው የመወያያ ርዕስ ነው። አልፋሲል ሁሉም እኮ ትክክል። በዚህ ሁኔታ ብዙ ግን በዚህ ሁኔታ ይገርምሻል፣ እንደኔ አመለካከት ብዙ የተጠቀመው መካሹሮች ናቸው። ገባሽ? ብዙ ጊዜ ድምጻቸው ስማቸው አይነሳም ነበር። አሁን ይህን ሁኔታ በማውጣታቸው ክሊፓቸው ይሸጣል፣ ሌሎችም እንቅስቃሴዎች የሚያደርጓቸው ሁሉ ገበያቸው ይከፈትላቸዋል፣ ተጨማሪ ገበያ ያገኛል። እንደኔ አመለካከት። ኦኬ ቀጥይ።
አዎ በእኝ ለሮች እንግዲህ የሚቃወሙት ምንድነው በእኛ ላይ የነሱን እንጀራ ከፈቱ የነሱን ገበያ ድጋሚ ያሳደሱ ነው የሚለው የሚደግፉት ደግሞ ይህ ተረስቶ የነበረው የዘረኝነት ጉዳይ ማለት ነው እንደገና ተነሳስተና የመወያያ ርዕስ ሆኗል ያ ሞነህ በመጥፋን ነው ሰደው አንዳንድ በሚያሳዝኑ ርዕሶችና ስቆ ማለፍ ጥሩ ነው በዚያ ላይ ደግሞ የክሊፑ መልእክት ያው ዘረኝነት ይብቃ ሁላችንም አንድ ነን የሚል መልእክት ያዘለ ስለሆነ ድረስ ያው ትግላችን እንድንቀጥል ለማበረታታት እንደስለሚደግ ለማበረታታት ስለፈለጉ ነው ይሄን ነገር ያደረጉና መንትን ማለት ማበረታታት እንጂ ይሄን ያህል ቁጣ አስፈልግም ሲሉ ነው ደጋፊዎች የሚናገሩት ፋሲል በአጠቃላይ የህብረተሰባችን አመለካከት ለሁለት የተከፈለ ነው ማለት ይቻላል ደጋፊና ተቃዋሚ ያለው ማለት ነው አጭሩ አዎ ከነዚህ አርቲስቶች መካከል አንዱ እንግዲህ ሻሎም ሚካኤል ሽቪሊ ነው እሱ እንግዲህ ለተሰነዘሩት አስተያየቶች በትናንትና ሁለት መልሱንም ሰጥቷል እሱ ምንድነው የሚለው እኛ ዘረኞች እንዳልሆነን እና ሁሉንም ሰው በእኩል አይን እንደምናየው ሁሉም ሰው ያውቃል ሲል እንግዲህ ቃሉን ሰጥቷል ይገርምሻል እነዚህ ሶስቱም እንደምስለኝ ከሆነ ያደጉት ራምሌ ነው ከተማ ውስጥ ራምሌ ከተማ ውስጥ ኢትዮጵያውያን ብዙ ይኖራሉ ኢትዮጵያውያን ጓደኞች እንደነበሯቸው ለመስማትና ለማወቅ ይያለው ኢትዮጵያውያኖችን ባህል በሚገባ ያቃሉ ኦኬ ፋሲል እንግዲህ ከዚህ መረዳት ያለብን ነገር ምንድነው በዛ አጋጣሚ አንድን መልእክት ለማስተላለፍ ስትፈልግ የተለያዩ መንገዶችን መጠቀም ትችላለህ አንዳንዴ እንዲሁ በቀጥታ በመናገር መልእክት ለህዝብ ማድረስ ትችላለህ አንዳንዴ በቀልድ መልክ አንዳንዴ በዘፈን አልያም ደግሞ በፊልም መልክ ማስተላለፍ ትችላለህና እነዚህ ልሽያት ማካሽ ወረሰሩትን ክሊፕ እንግዲህ በመናይበት ሰዓት ከተጠቀሙት ሜካፕ በስተጀርባና ከሚያሳዩት እንቅስቃሴዎች በስተጀርባ ዋናው ነጥብና መልእክት እንድነው ብለን ራሳችን መጠየቅ አለብን። አዎ በነገራችን ላይ ደግሞ እነሱ ብቻ መጠየቅ አይደለም ያስፈልጉ ከኋላውም ብዙ ኢትዮጵያውያን ወጣቶችም ጻፈዋል። አይተሽዋል አይደል? አዎ። ሌላው ፋሲላ በነገራችን ላይ ይሄን በማስመልከት በነገው የመገናኛ መረቦች ዝግጅታችን ክሊፑን እናሳያለን። ቀንጨብ አድርገንም ወደ ዚህ ዝግጅታችን መጨረሻ ላይ የነገው ፕሮግራሞች በሚያስተዋውቅበት ጊዜ ከኔና ጥላሁን እናቀርባለን ተመልካቾቻችን እንዲጠባበቁ እንዳ ከኛ ጋር ካንቺ በኋላ ወሌላ ቦታ እንዳይሮጡብን ነው ይጠብቁን እስከ ፕሮግራም መጨረሻ ድረስ ፋሲል ይሄ ክሊፕ ማሳየታችሁ በጣም ጥሩ አጋጣሚ ነው ምክንያቱም ይሄን ክሊፕ ያዩት ያው በተለይ ወጣቶች ናቸው ያው በመገናኛ መረቦች ነውና በዩቲዩብ ነው ይሄን ነገር ያዩት ያሉ ያው ትላልቁ ህብረተሰብ ወላጆች ዛሬ ቀንጨብ አድርገን እናሳያለን ወርቅ ላይ ዛሬ ቀንጨብ አድርገን እናሳያለን ነገ ደግሞ በመገናኛ መረቦች ዝግጅታችን ሙሉን ክሊፕ ስለምናሳይ እንዲጠባበቁ ነው መልላው በጣም አሪፍ ይበቃል አሁን ለዛሬ እንግዲህ እናቋርጥ እንግዲህ ሰዓታችን እየደረሰብን ነው እንግዲህ ብላለ ሌላ ጊዜ አንቺ ነበር ስትሆነው መጨረሻው ዛሬ ያቋርጥኩ አመሰግናለሁ ወርቅነሽ በጣም አመሰግናለሁ ማስተዋወቂያ ኩራስና ኩራን ተመልካቾቻችን ተናስተልኝ አድማጮቻችንና ተመልካቾቻችን ፕላዲር የሬዲዮ ጣቢያ ከዛሬ ጀምሮ ከIETV ሞከ እስራኤል ኢትዮጵያ ቴሌቪዥን ጋር በመተባበር በውህደት የሚሰሩትን ፕሮግራማችን የጀመርነው ፕሮግራማችን ሙዚቃ መዝናኛ ነው። ጎናችን ሆኖ ሙዚቃዎችን ያስተካከለ የመራረጣ የሚያደርስላችሁ ታል ማለት አለ። ታል እንግዲህ በዚህ አጋጣሚ ያመሰገነው ሙዚቃውን ዝለቅልን እንደታይቀለን ፍሬሆ ደንገረ ማንም ይሁን ማንም ብዙ ነው ሰፊ ነው ብዙ ሰፊ ነው ውቅያኖስ ውቅያኖስ ነው እውነት ሆነ ቃል ስለዚህ ዘፈን እኔ ተላሁን ጠይቃለሁ እሺ እንዴት ነበር ጋሽ ይሄን ዘፈን ስለ እኔ ራሴ አላቀው ነው እኔ ጋብዬ ያማሰን ማሪሽን እኔ ጋብዬ ትንሽ ይሄ ጎልደን ቮይስ እንደሚባለው ወርቃማ ድምጽ ቃማ ድምጽ ነጎድጓድ ነጎድጓድ የሱ ሙዚቃ ከማንም ቤት ይለያል ብዬ አላምንም። ይህ መዝናኛ የተሰኘው በእስራኤል ኢትዮጵያ ቴሌቪዥን ጣቢያና አዲር ድምጽ ራዲዮ በመተባበር የተቀነባበረ ተከታታይ ዝግጅት ዘወትር ረቡዕ ማታ 8 ሰዓት ተኩል ላይ እንደገና በድጋሚ ሐሙስ ከቀትር በኋላ 5 ሰዓት ተኩል ላይ ይቀርባል። የሩቁን ከቅርብ የሚያሳዩ
ለዘመናት የተራራቁትን የሚያገናኙ የተረሱትን በአዲስ መልክ የሚያስተዋውሱ እያንዳንዱ የፈለገውን ለሌሎች የሚያካፍልበት የመገናኛ መረቦች ናቸው። የዝግጅት ዘወትር አረብ ከቀጥር በኋላ 5 ሰዓት ተኩል ላይ እንደገና በድጋሚ ቀዳሚ ከቀጥር በኋላ 5 ሰዓት ተኩል ላይ ይቀርባል። ክራንትና ክራንት ተመልካቾቻችን ከማስተዋወቂያ ተመልሰናል። የስፖርት ፕሮግራማችን ጊዜ ደርሷል። ሰሞኑን በተለያዩ ፕሮግራሞችን ባስተላልፍም እስከ ዛሬ ድረስ ከአብታሙ ጋር አልተገናኘንም ነበር። የተነፋፈቅን መሰለኝ አይደል ያብታሙ? አዎ ብዙ ጊዜያችን ነፋፈቅን። አልተገናኘንም። እንግዲህ እኔም አንተም ተመልክተነዋል ይመስለኛል ሱፐር ካፕ ማለት የአውሮፓ የቡድኖች ሻምፒዮን ነው የሚባለው ስማለው ነው ስለዚህ ያሸናፊዎች ያሸናፊ አዎ እስካሁን ድረስ ግልጽ አይደለም ሊጋ አውሮፓይት በ አሊጋ ሽኒያ ጋር ምንድነው የሚባለው ያኛው የሻምፒዮኖች ሊግ ኤሮ ሊግ እና ያው አለ አይደለ ይሄን ሁለተኛ ሆኖ ነው የሚታየው ይሄ በይዘቱ ከቻምፒዮንስ ሊግ ያው የአውሮፓ ሊግ ብለው ነው የሚሰየሙት ያን ማለት እንግዲህ ሁለተኛና ሶስተኛ እንደውም ደግሞ ከዛ ቻምፒዮንስ ሊግ ለማለፍ ከሁለት ሶስት ዙር በኋላ የጨረሱት 32 ቡድኖች የሚገናኙበት አውሮፓ ሊግ ተብሎ ይጠራል። ያው እንዳልኩት የመጀመሪያው ደግሞ ቻምፒዮንስ ሊግ እነ ባርሴሎና ሌሎች ትላልቅ ክለቦች የሚሰየሙበት ማለት ነው። አብታሙ ብዙ ጊዜ ሆኗል እንደዚህ አይነት ጨዋታ ላይ ይሁን ማለትም 9 ግቦች በአንድ ጨዋታ የተቆጠሩበት አይነት አላቾ ደግሞ የግቦቹ አቆጣጠር ባርሴሎና ለተሸነፍ የተቃረበችበት ጨዋታ እንዴ ነበር? በጣም ግርማል ራሱ እኔ ፋሲል እኔ እንዳየነው ከሆነ አንተ ምንም ጨዋታውን ባርሴሎና ይሄ ነገር ይደርስብኛል ብለው አልገመቱም ነበር። በተለይ እነሱ የሚታወቁት ያው በመከላከል በጣም ደና ነበሩ። ያለፈው አመት አይተናልኝ ባርሴሎና ተከላካዮች በጣም ውደት ያላቸውና ከሌሎች ክለቦች ያው ጎል የሚገባበት አይደለም። ይሄ አራት ጎል አራት ላይ ትልቁ ነገር አራት ላይ እየመሩ ይያሉ ከዛ በኋላ አራት ለአራት የሆነበት ምን ተፈጠረ ነው የምትለኝ? እንዴት በጥቂት ደቂቃዎች አራት ለአራት ደረጃ ሊደርሱ ቻሉ? እንዴት? አዎ ስህተቶች ነበሩ ከዚህ ላይ ለምሳሌ አራት ለአንድ ከመሩ እየመሩ ይያሉ እስከ 50ኛው ደቂቃ አራት ለአንድ ይያለ 57ኛው ደቂቃ ነው ከዛ በኋላ ነው እንግዲህ ጎሎች እነሱ ሊያገቡ ይቻሉ። ይሄ የሆነበት ምክንያት አራት ለአንድ ይዘን ካሁን በኋላ እነሱ ማን ሶስት ጎል እና ማናቸው እና ሶስት ጎል ሲል የሚያገቡት ብለው ተዘናጉ። ከዛ ደግሞ ወደ ኋላ ሄዱ ባርሴሎና። ይሄ ነው እንጂ ያለው እኮ ተከላካዮች እኮ ያለፈው አመት ተከላካዩ ነበር ማስቸራኑ ነው። ይሄ ፈረንሳዊው ማቴ የሚባለው ማዲሱ ደግሞ ስለዚህ እኮ ነው የገረመኝ እኮ እንዴት ሊሆን ቻለ እኮ ምልህ እኮ ነው እኮ መዘናጋት ነው። እንደገና ደግሞ ይሄ ማቴ የሚባለው በጣም በግራኩል በጣም ስንፈት ታይቶበት ነበር እሱ ካለፈው አመት እሱ አሁን እሱንን አንደ ሁለት ጎሎች በሱ ነው የተሰሩ። አንደኛ ያው አይታለኝ የነሱንን አጥቂ ያው ሪጎሪ አስተጥሱ ነው ከዛ ደግሞ አልፎት ይሄድ ደግሞ ያንንን መከላከል አልቻለም። እነዚህ ሆም ብሎ የተገኙ በጨዋታ አይደለም የተሰራው መዘናጋት ነው። እንደገና እንደምለው ትልቁ ነገር አሁን ባርሴሎና በዚህ አራት ጎል ገብቶባት አራት ለአራት ጨርሳ ከዛ አሸንፋ አሁን ይሄ ባርሴሎና ጉድለት አለው አይደለም ዋናው ትልቁ ነገር እንዴት ነው ይሄ ነገር ለሌላ ጊዜ እንዳይደገም የሚሰሩት ስራ ነው እንጂ ይሄ ይደገማል ወደፊቱ ብዬ እንደገና ደግሞ የባርሴሎና የመከላከሉ ጉዳይ በጣም ትንፈት አለ ወይም ደግሞ ችግር አለ ብዬ አይደለም የማይወፋት። ስለዚህ የመጀመሪያ ጨዋታ ስለሆነ ይስተካከላል ነው ብትለኝ? ይስተካከላል። እንደገና ከዚህም እነሱ ብዙ ይማራሉ። ሌላው ደግሞ ያላየነው ነገር እንግዲህ ሲቪላ ደግሞ በጣም የመሰገን ክለብ ነው። በጣም ትልቅ ነው። ስሙ እስከዚህ ያለ ያልገነነ ቡድን ነው ግን ጥሩ የተጫወቱት አይገርምም? አው ሌላው ትልቁ አሁን እነሱ ደግሞ ሁለት ተዘ በጣም ትልቅ ተጫዋቾችን አጥተዋል። ይሄ አሁን ባካ የሚባለው የነሱ የድሮ ወደ ሚላን የተዛወረው እሱ አልነበረም። ብዙ አዳዲስ ተጫዋቾችን ዘው ነው እነሱ እንደዚህ ያደረጉት። በጣም የሚገርም ጨዋታ ነው። ባርሴሎና ደግሞ ኔማር አልነበረም ስለመለከተ ኔማር አልነበረም። ኔማርን ተክቶ የተጫወተው ሄራፊና የሚባለው ነው። ሄራፊና ቦታ ደግሞ መጫወት የሚገባው የነበረው ደግሞ ፔድሮ ነበር። ያው እንዳየው እንግዲህ ፔድሮ አሁን ንግግር ላይ ነው ያለ ጠያቂ ላይ ነው እጅ ተጫዋች ወደ ማንቸስተር ዩናይትድ ግን ራፊና ጥሩ ነበር አይደል እንዴ? ራፊና ጥሩ ተጫውቷል። ራፊና በጣም ጥሩ ነበር። አሁን ጎልም አግብቷል። አሁን ትልቁ ጠያቂው ከዚህ በኋላ ፔድሮ ምንድነው የሚሆነው ነው የሚባለው። እስቲ ወል በነጋታው በቃ ፔድሮ ወደ ማንቸስተር ዩናይትድ አለፈ ተብሎ ነበር ግን አሁን ደግሞ ቀዝቀዝ ብለዋል። አሁን ባርሴሎና ይሄን ጎል አግብቶ እሱ በዚህ ጎል ምክንያት ይቀራል ብዬ አልገምትም። ምክንያቱም እሱ ቦታ የሚጫወቱ ብዙ ተጫዋቾች አሉ።
ኔማር የሚጫወታል ሱዋረዝ ንሱንን ተከትሎ ይጫወታል ሌላው ደግሞ አሁን በርሴሎና በፔድሮ ከራፊኒያ ጋር ራፊኒያ ተሽሏል ብለው አይደል ይሄንን የሚያደርጉት የምናገኘው ብር ከፔድሮና ከራፊኒያ ማን ነው የሚያስገኘን ትልቅ ብር አሁን ስለ 30 ሚሊዮን ዩሮ ነው የሚባለው ፔድሮንን ለመሸጥ ያንን አይተው ነው እንጂ ፔድሮንን ከራፊኒያ የተሻለ አይደለም ብለው አይደለም ፋሲል ይሄንን የሚያደርጉት እኔ እንደምለው እንግዲህ ያው እነዚህን ያክል ተጣጣቂዎች ይያሉ ፔድሮ መስመር ላይ ተቀምጦ አመት በሙሉ የሚያሳልፍ አይመስለኝም ባርሴሎናም ሽጣ በሱ ከደና ገንዘብ ይዛ ሌላ መሃል ላይና ተከላካይ የምታጠናክርበት መንገድ የሚታይ ይሆናል ወደ ሀገራችን የስፖርት ዜናዎች ሲደሙ እንመለስ ስለዚህ ሳምንት መጨረሻ ምን አይነት ስፖርት ውድድሮች ነው የሚጠብቁን በእግር ኳስ በኩል ለእግር ኳስ በኩል የኛም እንግዲህ አሸናፊዎች አሸናፊ ያለን ቀዳሜ ፋሲል አሸናፊ አለ እንዴ ከዚህ ተላቢ አዎ መካቢ ተላቢ ከክረምት ሆነ የሚያደርጉት ክረምት ሆነ እንደምናውቀው አዎ ያገሩንን እንትን የሊጉንን ዋንጫ ያገሩንን ያነሳች ነች ግቢያ መዲና የሚባለው መካቢ ተላቢ ያው ቻምፒዮንስ ነች እንግዲህ እነሱ ሁለቶች ያው አሸናፊዎች አሸናፊ ተብሎ እኛም በአቅማችን እንግዲህ ይሄንን ጨዋታ ከዳኛ እኛም በአቅማችን የሚባል ነገር አለ አይደል እኛም በአቅማችን አለ አዎ እንግዲህ ሲቪላን እና ባርሴሎናን አይተ ይሄንን ደግሞ የኛንን ቀዳሜ መቼ ነው ጨዋታው ቀዳሜ 10 ጉዳይ ለ9 ላይ ማታ ማለት ነው ሻባት ከወጣ በኋላ ነው ማለት ነው አዎ እንደምናስተውሰው እንግዲህ በክረችሞና አሰልጣኙንን ቀይሮ ይሄ ሐሳርማ የሚባለው አሰልጣኝ ለመጀመሪያ ጊዜ በፕሪሚየር ሊግ ወይም በከፍተኛ ሊግ አረብ አሰልጣኝ ማለት ነው አዎ የአረብ ድሩዚ ማለት ነው እንግዲህ ድሩዚ ነው አረብ ነው ያው ነው እንግዲህ ድሩዚ ነው የሚባለው እሱ ያው ግን ደግሞ እነሱ ደና ተጫዋች ነው የነበረ ለክለቡ እንደገና ደግሞ ይሄ ከዛ የልጆች አሰልጣኝ ሆኖ ብዙ አመት አገልግሏል ያው እንደምናስተውሰው ባራክ ባህር የሚባለው ሆኖ ወደ በርሸብ የሚያሰለጥ ነው እሱም ራሱ እንደዚህ ጀምሮ ነው ለዚህ ሊበቃ የቻለው ይሄ እንግዲህ የመጀመሪያ ፈተናውን አላለፈም ወደ አውሮፓ ለመቀላቀል ያደረገው ጨዋታ ያው ታስተውሳለ ያለፈው ሳምንት 3-1 በሰፊ ተሸንፎ በሀገሯ ማለት ነው በግራችሞና ልታልፍ አልቻለችም ይሄ እንግዲህ የመጀመሪያ ፈተናው ነው የሱ እስካሁን የሚያደርገው ደግሞ ይሄ ግቢያ ጾተ በሚባለው ጨዋታ ጥሩ ጨዋታን የሚያሳየው ትናንት ማሸንፈዋል እንግዲህ ዋናው ትልቁ ፈተና አሁን ቀዳሚው የሚተበቀው ከዛ ደግሞ በሊጉ የሚያሳየው ሁኔታ እና ያው አንደኔ ዚና ሰልጣኝ ጉዳይ ይሄ ነው ፋሲል ሌላው ደግሞ ሲ አጠርባሉን ሰንት መልስልኝ እንፈልጋው ማካቢ ቴላቪቭ የመጨረሻው ዙር ወደ ቡድኖች ያው የአውሮፓ ዋንጫ ለመሳተፍ ለመደልደል የመጨረሻ ጨዋታ ይጠብቀዋል አይደል እንዴ ከባዘል ጋር የሚያደርገው ዝግጅትስ እንዴት ነው ከባድ ጨዋታ ነው ፋሲል ይሄ ለዚህም እንግዲህ ማካቢ ቴላቪቭ ብዙ የቤት ስራዎችን እየሰሩ ነው አሁን ለምሳሌ ሁለት ቋሚ ተጫዋቾችን ከቤት ተሰጥተውታል ያው የኛው አው ኤሊደሴና ሽሎሜዙ ላይ እነሱንን ያው ገስተዋልኝ ኤሊደሴ ቆንጆ ተጫዋች ነው ብዙ በእኔ በጣም ቆንጆ ተጫዋች ያሳያል ብዬ ነው የማስበው ምክንያቱም በሱ ቦታ የሚጫወቱ ተጫዋቾች በአሁኑ ሰዓት እስካሁን ባሳዩት ጨዋታ ብቃት አላሳዩም ይሄን ደግሞ ኤሊደሴ ይተካልና ቦታውንን እነሱንን ይዞ እንደና ጨዋታ ያሳያል ነው ብዬም ተብቀው ሌላው ይሄ አብሮት የሄደው ተጫዋች ግን አዙ ላይ የሚባለው የመሃል ተጫዋች ነው ይሄ ተጫዋች መሃል ላይ ደግሞ ይጋቡር አሉ ብዙ አልበርማን ብዙ ተጫዋቾች አሉ ከነሱ ጋር ብዙ ፈተናዎች ይጠብቁታል እሱ በቦታው ጨዋታ ስናየው ለኤሊደሴ ቀለል ይላል ለዚህ ግን ይከብዳል አሁን ዋናው ይሄን እነዚህን ሁለት ተጫዋቾች መካቢ ተላቢባሽ አስፈርሟልና በቃኝ ካለ የማነፉ ጉዳይ በጣም የተበበ ነው የሚሆነው ምክንያቱም ባዝል እንደምናስተውሰው ፋሲል ሁለቱም ሶስቱም ድረስ ከአውሮፓ ቻምፒዮንስ ሊግ ለመድልድሉ ለማለፍና ብሎም ለአውሮፓ ሊግ ለሚባለው ለዛም ያው ፈተና ሆና አንድም ጊዜ አልተጠጫቸውም ይሄንን ለማድረግ ግን የምለው ቢያንስ አንድ የመሃል ተጫዋቾችና ትልቅ አጥቂ ካላስፈርሙ ይሄንን ለማለፍ በጣም ያደክታል ብዬ ነው የምጠብቀው በዚህ እናቁ መሰለኝ እንግዲህ ተከታተለም የዚህ ሳምንት መጨረሻ ጨዋታዎች እንደገና እሁድ መግለጫ እንደምሰጠን ወይም ሪፖርት እንደምታቀርብልን ጥርጥር የለውም ወርቅነሽ ተጠብቃለች ተዘጋጅተ ተጠብቃት አመሰግናለሁ በጣም ነው አመሰግናለሁ ኩራትና ኩራን ተመልካቾቻችን ይህ ዝግጅት የሚተላለፈው ከእስራኤል የኢትዮጵያ ቴሌቪዥን ጣቢያ ነው ጥላሁን መልኬ ምክትል ዋና አዘጋጅ ከዝግጅት ክፍሉ ነው እየተባበቀ ነው የነገውን ፕሮግራም በአገራችን እንደሰነበት ዝግጅት የሚቀርበውንም ሊያስተዋውቅን ዝግጁ ነው ጤና ይስጥልኝ ጥላሁን ጤና ይስጥልኝ ፋሲል እንግዲህ ምን ይዘልን ቀርበሃል ምን ርዕሶችን ነው ነገ በአገራችን እንደሰነበት ዝግጅት የምናቀርባቸው ዝግጅታችን ፋሲል አሁን እንደተለመደው በሳምንቱ ማጠቃለያ ዜናዎች እንጀምራለን ከዛ በኋላ ቀጥታ ምን አልፈው ወደ መወያ ርዕሶች ናቸው
አራት ርዕሶችን መርጠናል። የመጀመሪያው ማጻር ሚንሃል ይሉታልኝ በዕብራይስጥ። ደግሞ እንግዲህ ያለም ፍርድ እስር ቤት ማስገባት ነው በሽብር ፈጠራ ድርጊት የተጠረጠሩት። ይሄን በተመለከተ ተቃዋሚና ደጋፊ አመለካከቶች አሉ። እንግዲህ ምን ያህል ይጣቀማል ወደፊቱስ ምን ታስቧል? ይሄን በተመለከተ ሰፋ ያለ ውይይት ይኖረናልኝ። ከዛም በማለፍ ፋሲል እንግዲህ በተለያዩ ሽብር ፈጠራ ድርጊቶች በመወንጀል ማለት ነው በእስራኤል ቤት የሚገኙ አረቦች አሉ። እነሱ ደግሞ እንዲለቀቁ የራብ አድማ ያደርጋሉ ማለት አንበላም ብለው ራሳቸውን ከሚገለክላሉ ማለት ይሄን በተመለከተ አስገድዶ መመገብ የሚል ደግሞ በአገሪቱ ይወጣል። ከፍተኛ የመከራከሪያ ርዕስ ነው። በጣም በሐኪሞችና በሀገሪቱ ማለት በፖለቲከኞች ማለት ይቻላልኝ የሐሳብ ልዩነት አለ። ይሄን በተመለከተ የት ምን ሐኪሞች ምን ማድረግ አስበዋል? ሀገሪቱስ የሚጠይቀው ምንድነው? በዚህ ዙሪያ ከባለሙያ ማለት ነው ሰፋ ያለ መረጃ እንቀበላለን። ከዛም የጋዝ ምርት ፋሲል እንግዲህ ብለን ብለንኛ እስራኤል ማለት ነው ህዝባችንን ሀብታም ያደርገዋል የሚባልለት ማለት አዎ በጣም እንደውነ በርግጥ ከየነብረቱ እንግዲህ ያው ህልም ነው ባሁን ሰዓት እንዳለ ይታወቃል። ግን አውጦ ተግባራ የማለው ሁኔታ የማዋል ሁኔታ ብዙ አመታት ወስዷል። አሁንም ክርክር ላይ ነው። ምናልባት ተስፋ ደግሞ ትንሽ የታየበት ሁኔታ አለ። ያ ምናልባት ወደ ስምምነቱ እንግዲህ ጣጉበት ሁኔታ አለ። ይሄን በተመለከተ ለሀገሪቱ ያለ ይጣቀማል ያልተስማሙበትስ ምንድነው? ባለሀብቶች ምን ይጠይቃሉ? ሀገሪቱስ ምን ትጠይቃለች? ይህን በተመለከተም ከባለሙያ ሆነም ከመጣኔ ሀብት ባለሙያ ማለት ነው ሰፋ ያለ ውይይት ይኖረናል። ከዛም ወደ ባህር ማዶ ስናልፍ ለትብታችን ወደ ተቀበረባት ኢትዮጵያ እንግዲህ እንደምናሰው በዚህ ሳምንት ማለት ነው ከረቡ ትናንትና ጀምሮ ማለት ነው ያው ኢቢሲ ለሚመለከት ማለት የኢትዮጵያን ቴሌቪዥን ታበላ ለሚመለከት ያየ ነው ሰሞኑን ጭፍራ ደስታ መዝናናት በትክክል ፋሲል ያ ማለት ብዛት ያላቸው በውጭ የሚገኙ ኢትዮጵያን ትውልደ ኢትዮጵያ ወደ ኢትዮጵያ በመሄድ እንግዲህ የሚወዷትን ኢትዮጵያ ያያዩ ነው። ምናልባት የኢትዮጵያ መንግስት ፍላጎት ደግሞ በአገሪቱ ገብተው ኢንቨስት ከማድረግ ውጪ ተመልሰው አገራቸውን ያገንቡ ይኑሩ እዛ ህይወታቸውን ይቀጥሉ ማለት ነው። ይሄን በተመለከተ ደግሞ እንግዲህ ከሚመለከተው ክፍል መረጃ እንቀበላለን። ከዛም ወደ ማከለው ሰፋ ያለው ዘገባ ስናልፍ ፋሲል የሚያሳዝን ማለት ከብርሶችን አብራክ የወጣውና ሻለቃ ባሻ ካሳውን ባይነሳኝ እንግዲህ ከሞታ አንደኛ መቶን አስቆጥሯል። እሱም በተመለከተ የተዘጋጀ የእግር ጉዞ አለ። ቆይ አብረን እንመለከት እዚህ ሌላ ቆመና ይቀርታና ከዛ እንመለሳለን። አመት አለፈ ማለት ኪሎ ለኔ ባንድ በኩል ተለህዷል። በሐሳብ ቀኑን ቀን እየበላው አመት ሞላ። ባንድ በኩል ደግሞ አመቱ በጣም ከባድ ነው። በጣም ከባድ ነው። ስለ ረጅም ነው። ለተም ቀንም ማሰብ ቀላል ነገር አይደለም። ለምሳሌ አሁን ትንሿ ማለት ነው አርፓዝ ባለፈው አሁን አፍሎ አመት ሊቀርበው ሲል ማለት ነው ካባቴ ወሰጂኝ እንዴ አለችኝ። ይሄን ለሷ ማስረዳት ማለት ከባድ ነው። እንዴት ወስዳታለሁ? ዛሬ ውድድር በርግጥ ወንድሜ በህይወት ዘመኑ ይያለ ከትድኖ በሚመለስበት ሰዓት ተደዋውለን ነው የምንወጣው። የስፖርት ጫማ የስፖርት ልብስ ገዝቶ ሰጥቶኝ ለኔም ለወንድሜም ለምን ማትንቀሳቀሱ ይያለ ያንን ሰጥቶኝ አጥቼ ሳይሆን ለማንቀሳቀስ ሲል ያደረገው ነው። ስለዚህ ይሄን ዛሬ የወደቀበትን ቀን ይዘን የወደቀበትን ቀን ይዘን ልንንቀሳቀስ سنናስብ አመት ሙሉ ነው ነገሩን ያሰብነው። ምናልባት ይሄ አንዱ ከህይወት ታሪኩ ይቀራል ለወደፊቱም እናደርጋለን። ما
በደም ቢገባቸዋል ልጆችም እሱም ይከታተላቸው ነበር ከሱ ጋርም ብዙ ልጆች ሲሄዱ ነበር አንዱ ይሄ ነው የሱን ታሪክ ይዞ የሚቀረው ሁለተኛ ለሀገሪቱ ሲንበረከክ የአካባቢ ኗሪዎችም በኢሪያ በኩልም በሃይማኖት መሪዎችም በኩል በሱ ሁኔታ ሀልባቸው ተስጦ ነው የሚኖረው ይሄ ታሪክ እንቅስቃሴ ለልጆችም ለአባቶችም የታሪክ ምሰሶ ሆኖ ይቀራል ነው የምለው ያው ለተወሰኑ ደቂቃዎች ተመልክተናል የሚያሳዝን ዘገባን ያዘጋጀው ያው ምን ጊዜም ይሄን በሰበብ እንደናነጋገርበት ጊዜ ጥላውን ልባችን ለሁለት ይሰነጠቃል በተለይም ባለቤቱ በጣም ይገርም ነው ወዘሮ ገላይቷ በጣም ያሳዝናል ማለትም ባይተናነቃትም ትናገር ይበዝ ይባስ ብሎ ደግሞ ፋሲል በርግጥ እንደ ሁሉን ወዘርዘሩ ማስፈልግ ምክንያቱም ለካቻችን ዘገባውን ማየት ይገባቸዋል ግን እንደው ከዚህ እንደ ባንድ ቃል መናገሩን ፈልገው ልጆች እንግዲህ ባደጉ ቁጥር ያባታቸው ማንነት አባታችን የታለ ማለት ጥያቄ አለ ለዚህ መልስ እስካሁን እናቲቱ ገላይቱ ማለት ነው አላገኘችም ይበልጥ ውስጧንም የሚያሳዝናት ይሄ ጉዳይ በጣም ያሳዝናል ወሌሎቹ ፕሮግራሞችን አሁን ይሄን እዚህ ላይ እናገናኛለን ሌሎች ፕሮግራሞችን እናል የከሚቀጥለው ሳምንት አጠራባለው ወንታ ተቀርባለህ ምናልባት የሚቀጥለው ሳምንት የሚቀጥለው ሳምንት ፋሲል እንግዲህ በአሊያና ቅሊጣ ኮሚቴና በአገር አስተዳደር ኮሚቴ አንድ ላይ በመሆን በክነሰት ከተወሰኑ ሳምንታት በፊት አንድ የሆነ ታሪካዊ ውሳኔ ደርሰዋል ያ በኢትዮጵያ የሚጠባበቁት ወገኖቻችን በተመለከተ እንዲመጡ ማለት ነው እንግዲህ ተስፋ የታየበት ሁኔታ አለ በርግጥ ይሄን በተመለከተ ካሁን በፊት ያዘጋጀነው እጥር ያለ ዘገባ ነበር እንግዲህ ዛሬ ደግሞ ተስፋ ባለ ሁኔታ አሁን ከጊዜ ጋር ነው አሁን ምን ጨዋታ የትግርኛ ዝግጅት አለን ከዛ በአየር ጸባይ ሁኔታ በትግርኛ ፕሮግራማችን የሽሬ ከተማ ከንቲባን ሉካን ቡድኑ ለዚህ መጥቷል በዛው ሳምንትም ቃለ መጠይቅ አድርገን ነበር ለዘጋቢያችን ለአከብራን ይስሐቅ እሱን ማስተማማች ከተማዎች ይባላል ፋሲል እንግዲህ ሽሬንና አሽከሎንን ህታማሽ ላይ አው እሱ ማስመልከት አጥራ ለዘጋባ ለበትግኛ ፕሮግራማችን በትክክል ከዛም ወቅታዊ ሁኔታውን በተመለከተ እንግዲህ ያው ማጠቃለያ ዜናዎች የሚቀጥለው ሳምንት ሰፋ ያለ ዘገባ ይኖረናል ኦኬ ይሄን በተመለከተ አው አሁን ወደ አጥራ ባለ ሁኔታ ማወቅ ፈልገው ከዚህ በተረፈ አርባ ሌሎች ፕሮግራሞች አሉን ዛሬም እንመለከተው የመገናኛ መረቦች ዝግጅት ይሆናል ምንድን ነው ያለው አጥራ ባለ ሁኔታ መገናኛ አመረቦች እንግዲህ እንደተለመደው ተመረካቶቻችን ወጣ አብረው የሚያዝናና ነው ከዚህ ውስጥ ግን እንዴት ነው እንዲዝናኑ ብራሳት ሽልሽያት ማካሹር በኢብራይስ ታቃጫው አልፋሲ ተከለው የሚገባ እስቲ እንመለከታቸው נסו לשומבר מגניב אמרו לי שונה, אמרו לי שחור זו סתם גזענות וזה לא יעבור פגשתי את ביטון מזמן הוא עלה מבדי כבד הוא זרק לי מלה שמה שקורה זה בכלל לא נורא אותנו זרקו במעברה היה לו דרום, היה לו דרום כך אותי לה פתים, ניסה להתקבל לכל מיני משרדים אמרו לו תבוא, מחר מתחילים נתנו לו לשטוף את כל הכלים אחות שלי קברה עושה משלוחים מחלקת עיתון לכל הבתים לא נתנו לה קטנוע ומה התירוץ אמרו שחורה יודעת לערוץ אם תרוצי השריה, שריה, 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 שריה אז בסוף תגיד לאלון דרום היה לו דרום, היה לו דרום כך אותי לה ተመልሰናል እንግዲህ አይተናቸዋል ለብረሰባችንን ወክለን ዘራኝነት ለማጥፋት ነው ይሄን ክሊፕ ወይም ዘፈን ያዘጋጀነው ይላሉ አንዳንዶቹ ደግሞ ተሳቀብን ይላሉ እንዴት ነው ተከለ ፋሲንግ ሐሳብ በህብረሰባችን ዘንድ ማለት ነው ሚደግፉ አሉ እየሳቁ ማለት አንዳንዶቹ ደግሞ አይ እኛንን ያጥላላን እኛን ያዋገዘ ነገር ነው ቢለው ይገርማል ይሄን ማስመልከት ከወርቅነሽ ጋርም ተነጋግረን ነበር በመገናኛ ባርቦች ዝግጅቷ ለማንኛውም ለብረሰቡ ነው ምን ተውህን ዲፈር አንድ ለብረሰቡ ነው አዎ የራሳቸው ህብረተሰቡ ነው ህብረሰቡ ይወስነው የራሳቸው ነገር ነው
በትክክል ነህ። እንግዲህ እነሱ አዘጋጆች እንደብሉት ከሆነኛ ህብረ ኢትዮጵያንን መስለን ነው ለነሱ አዝነን ይላሉ። በርስባች መኩል ደግሞ አይ እንደውም የባሰ እናንተ የጎዳጅ ዘረኝነት ያሳያችሁ። ለማንኛውም እንዳልከው ለህብረሰው መቶ ይሻላል። ይሄ ነው እንግዲህ። ኦኬ አመሰግናለሁ ጥላሁን መልካ ያገራችን እንደሰነበተች ዝግጅት ምክትሏን አዘጋጅ እና አቅራቢ ነገ በ6 ሰዓት ጥላሁን ተጠባበቁ ያገራችን እንደሰነበተች ዝግጅት ከዛም ቀዳይ ማታ 8 ሰዓት ተኩል የመገናኛ ባርቦች ዝግጅትም እንደዚሁ ነገ ከቀጥር በኋላ ይቀርባል። ከዚህ በተጨማሪም የኦሪት ንባባለን ነገ ማስተዋወቂያ ቶሊጅ አደኩበት። እንግዲህ ሰራምሌ ነው። ሰራምሌ ናምቦቨር ቅርብ ጎረቤቶች ናቸው። ናምቦቨር ትምህርት ቤት ነበር። ማዛ ትምህርት ቤት አስተማሪዎች ደግሞ በሽኖት 50 ክፈርባታ የተማሩ አስተማሪዎች ነበሩ። አዘዘ ስንማር ቀላል አንደር ነበር። እኔና የኔ ጓደኞች እኔን የመሰሉ ቤት ተከራይተን ገንዘብ የለንም የሚሰጠን ያው ዳቦ ይዘን ነው የምንሄደው። ያንን እስከ ሳምንት እየበላን ነው የምንማር ነበር። የምቆራበት ሰው ነው። ያን ሁሉ ስቃይ አሳልፎ ከዚህ ደረጃ የሚደርስበት በጣም ትልቅ ኮህ ያለው ሰውዬ ነው። ዘጠኝ መቶ 80 ደረስኩ። እዚህ ከቤተሰብ ጋር ወሬ የለህም፣ ምንም ግንኙነት የለም። በተለይ እኔ የኢህአፓ አባል ስለነበርኩ ደብዳቤ መጻፍ ላይ የማልችልበት ሁኔታ ነበር። ምክንያቱም ያ ደብዳቤ ወላጆችን አደጋ ላይ ሊጥል ይችላል። ሶሻል ወርከር ሆኜ በማኮሌብ 2 ዓመት ሰራሁ። ማለከት ለማሻል ሚያባ ከልከ ከቢ ሾፍራት ሊያ ምንፈልገው ነገር ከጠየቅነ ከኛ የሚጠበቀው ማድረግ ከቻልነ የማናገኝበት ምንም እንትን የለም። የለዩ ዝግጅት የፍታችን ሰኞ ማታ 9 ሰዓት ተኩል ላይ እንደገና በድጋሚ ማክሰኞ ማታ 11 ሰዓት ላይ ይቀርባል። ከአባቴ ወሰጂኝ እንዲህ አለችኝ። ከባድ ነው። እንዴት ወስዳታለሁ? ወታደሮች መሪኑ ነበር። חופו בשביל לכבד את כל העבודה שלו ולהוקיר תודה הדור המשך שלו אפשר להגיד. תלוקו תספצ'ין בזיצ' הגר לי בייאמתו בודק אבטקן יצ'ון לנה כברן מוקרה לן. גולבטו נענתון מוס דו כלצ'וויץ'י. כסחון זכרו לה לברכה. הוא היה אחד מפורצי הדרך. אלה אנשים שאנחנו צריכים ללמוד מהם. ይህ ዘገባ የፍታችን አረብ ከምሽቱ 6 ሰዓት ላይ እንደገና በድጋሚ 9 ሰዓት ሻባት ለሚጠብቁ ተመልካቾች ቅዳሜ ማታ 8 ሰዓት ተኩል ላይ ይቀርባል። ክሩአትና ክሩአን ተመልካቾቻችን ግን ያጠቃለል ነው መሰለኝ። መጀመሪያ የአየር ጸባይ ሁኔታ 24 ዲግሪ ሴንቲግሬድ ሃይፋ፣ ቴላቪቭ 27፣ ኢየሩሳሌም 20፣ በኤርሸባ 24፣ ኤላት 28። ነገ ደግሞ ሃይፋ 31 ዲግሪ ሴንቲግሬድ ብሩህና ሞቃታማ፣ ቴላቪቭ 31 ብሩህና ሞቃታማ፣ ኢየሩሳሌም 32 ብሩህና ሞቃታማ፣ በኤርሸባ 36 በጣም ሞቃታማ፣ ኤላት 42 ዲግሪ ሴንቲግሬድ በጣም ሞቃታማ ይሆናል። አበይት ዜናዎች የሐሙስ ጠቅላይ ሚኒስትር መለስ ዜናዊ ለማስተዋወስ ንግግሮች ዝግጅቶች ጀምረዋል። ክብራትና ክብራን ተመልካቾቻችን 3ኛ አመታቸው ነው። የህዝብ ልጅ ሁሉም ሲታወስ ይኖራል እንዲሉም የተለያዩ መፈክሮች በኢትዮጵያ ቴሌቪዥን ማየት ጀምረናል። ወደ እስራኤል ዜና سنመለስ የጋዝን አጠቃቀም በማስመልከት ጠቅላይ ሚኒስትርና የኃይል ማመንጫ ሚኒስትር ስምምነት እንደተደረሰ ለእስራኤል ህዝብ አብስረዋል። የረሃብ አርማ በእስር ቤት የሚያካሄደው አረብ ሽብር ፈጣሪ ሁኔታው በጣም አደገኛ ላይ ሁኔታ ላይ እንደሚገኝ ተገልጿል። እንግዲህ ወደፊት ምን ውሳኔ እንደሚወሰን ሁሉም እየጠባበቁ ነው። ይሄ በማስመልከትም በሀገራችን እየሰነበተ ዝግጅታችን ነገ ሰፋ ያለ ማብራሪያ እንሰጣለን። ጋቢ አሽከናዝ የቀድሞ የጦር ኃይሎች ኤታማዦር ሹም እና
ጓዶቻቸውን ማስመልከት የክስ ፋይል መሰረታ ተብሎ ነበር እንደሚሰረዝ የተለያዩ ዜና ምንጮች እየጠቆሙ ነው። ክሯትና ክሯት መልካቻችን ለዚህ ናቸው እንግዲህ ለቱ ዋና ዋና ዜናዎች አብራችሁን ስለቆያችሁ ፕሮግራማችን ስለተከታተላችሁን በጣም አመሰግናለሁ። ከዚህ ከወቅታዊ ዜና ክፍለ ጊዜ በኋላ ቀድሞ መኝታ በጥላሁን መልክ ይቀርባል። ነገ አስቀድሜ እንደገለጽኩት ከቀጠሩ በኋላ የኦሪት ንባብ የመገናኛ መረቦች ደግሞ በመረታከለ ከዛም ነገራችን እንደሰነበት ዝግጅት በጥላሁን መልክ ቀዳሚው ሽትም ሻባት ለመጠበቁ እዚሁም በርላይ እሁድ በወቅታዊ ዜና ክፍለ ጊዜ ወርቅ ሽታ ተቀመጣለች። እስከዛው ድረስ መልካም ለይት መልካም ጫሻ ሳምንት እንግላችኋለሁ።